በኢትዮጵያ ድንበር ላይ ጸልዩ። ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት ለውጥ ለማደናቀፍ የታቀደ ክፉ እቅድ አለ። ኢትዮጵያ ያቀረበችውን የሰላም ደብዳቤ ግብጽ ስትገፋ አየው። ከዛ በኋላ ከፍተኛ ነው የተኩስ ልውውጥ ሲሆን አየው። አባቶች፣ እናቶች፣ ወጣቶች፣ ልጆች አማራሮች ባለስልጣናት እግዚአብሔር ያለኝ ይሄ ነው እግዚአብሔር የተናገረኝ ይሄ መልእክት ነው ልጆች አማራሮች ባለስልጣናት እግዚአብሔር ያለኝ ይሄ ነው እርስ በርስ አልቀዋል የሬሳ ክምር ሆነዋል በዚህ ወር ውስጥ እየጸለይ ሰላም ለእናንተ ይሁን ባለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ እህታችሁ ሜሮን ድንበሩ ነኝ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን ዛሬም እግዚአብሔር በሰጠኝ መልእክት ከእናንተ ጋር አብሬ ልጸልይ በዚህ በተራራ ላይ እገኛለሁ ጌታ የተባረከ ይሁን ባለፈው ጊዜ በኢትዮጵያ ዘመን አቆጣጠር ከመስከረም 7 እስከ 9 ድረስ ስለ ኢትዮጵያ እንጸልይ ብዬ መልእክት አስተላልፌላችሁ ነበር በዚያም ደግሞ በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተክርስቲያን ቀንና ሌሊት ሲጸልይ ነበር ደገና እኔም ባለውበት በእግዚአብሔር ፊት እየጸለይኩ ነበር በጊዜው ግብጽ በኢትዮጵያ ላይ ያደረገችው ባለው እንቅስቃሴ ነበር እየጸለይን የነበር ነው እንግዲህ እንደምታቁት ላለፉት 4 አመታት እግዚአብሔር በጉባኤ መካከል ድምጹን ሲያመጣ ነበር በኢትዮጵያ ድንበር ላይ ጸልዩ ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት ለውጥ ለማደናቀፍ የታቀደ ክፉ እቅድ አለ ጸልዩ ሲለን ነበር ደገናም ደግሞ ካስታወሳችሁ በህንድ ሆስፒታል ተኝቼ ሳለሁ በኢትዮጵያ ድንበር ዙሪያ ጸልዩ በኢትዮጵያ ድንበር ዙሪያ የታቀደ ክፉ እቅድ አለ እግዚአብሔር ብሎኛል ብዬ ያንን መልእክት አስተላልፌያለሁ እንደገና 2016 ወደ 2017 መሻገሪያ በነበረን የ40 ቀን ጸሎት ላይ ጧግሜም ላይ እግዚአብሔር በተናገረን መልእክት ይህንኑ መልእክት አስተላልፌያለሁ ወገኖቼ ላለፉት 4 አመታት እግዚአብሔር ባለማቋረጥ ድምጹን በመካከላችን ሲልክ ነበር በኢትዮጵያ ላይ በተለያየ አቅጣጫ የውጪ ኃይሎች ባጠመዱት ወጥመድ ባቀዱት ክፉ ቅል ላይ እንድንጸልይ እግዚአብሔር ተከታታይ ድምጹን እያመጣ ነበር ይህንን መልእክት በደንብ አድርጋችሁ ስሙ በኢትዮጵያ ድንበር ላይ ነው ያየሁት እና ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት እየተዘጋጀ ያለ ክፉ እጅ አለ ሁለተኛው መልእክት ወደ ኢትዮጵያ ድንበር ጦሩን አስጠግቶ ኢትዮጵያን ለመውጋት እየተዘጋጀ ያለ እጅ አለ አሁንም በዚህ አጥብቀን እንጸልይ በመጀመሪያ በኢትዮጵያ ላይ ከውጪ የውጪ ኃይሎች ተነስተው ጦርን ሊመዙ ሲሉ አሳይ በድንበሮች ላይ ጥፋት ለማድረስ ታቅዶ እንዳለ እግዚአብሔር መንፈስ ተናግሮኛል ስለዚህ በዚህ አጥብቀን እንድንጸልይ በጌታ ፍቅር እጠይቃችኋለሁ በኢትዮጵያ ድንበሮች ላይ ጠላት ጥቃት ለማድረስ ክፉ እቅድን እንዳቀደ የጠላት ሐሳብ እንዳይሆን እንዳይሳካ እንድንጸልይ ያመጣ ነበር እኛም ደግሞ ጌታ በረዳን መጠን በቸርች ላይ ለ70 ቀን ለ21 ቀን ጸሎት በማወጅ እየጸለይን ቆይተናል እንግዲህ መስከረም 7 እና 9 ያንንም እግዚአብሔር የተናገረንን መልእክት ይዘን እንደገና አሁን ላይ ደግሞ የሚታየው መረጃ ግብጽ ያደረገችው ባለው እንቅስቃሴ ለመጸለይ 3 ቀን አውጀን በገባንበት በጸለይንበት ሰዓት እኔም ባለውበት በጸለይኩበት ሰዓት እግዚአብሔር ሁለት ነገር በጊዜው አሳየኝ ምንድነው ያሳየኝ ኢትዮጵያ ያቀረበችውን የሰላም ደብዳቤ ግብጽ ስትገፋ አየው ከዛ በኋላ ጌታው ምንድነው ብዬ ያለ ድጋሚ በራይ ምናየው ከፍተኛ ነው የተኩስ ልውውጥ ሲሆን አየው ምክንያቱም በጦርነት የሚገኝ ትርፍ የለምና እኔ በእግዚአብሔር ፊት እባክን ጦርነት አይሁን ሰላም ይሁን ይህ ክፉ ቅድ ይፍረስ እያልኩ ነበር ምጸልይ ነበረው ይህንን ጸሎት እየጸለይኩ እያለ ነው ከዛ ጊዜ ጀምሮ እግዚአብሔር በጣም ሌሎችን በርካታ ራዮችን ስላሳየኝ ስለ ሀገራችን ኢትዮጵያ ከዛን ቀን ጀምሮ ለ90 ቀን ጸሎት ጀመርኩ እንግዲህ ጌታ ረድቶኝ ዛሬ 30ኛ ቀኔ ነው በእግዚአብሔር ፊት እየጸለይኩ ስለዚህ እንደገና ደግሞ በነዚህ ጊዜያት እየጸለይኩ በነበርኩባቸው ጊዜያት ድጋሚ የጌታ መንፈስ ምን አሳየኝ የጦር መሳሪያዎችን አሳየኝ ከዛ ያንን የጦር መሳሪያዎች ካሳየኝ በኋላ እየጸለይኩ ቆየው ከዛ እግዚአብሔር የሰጠኝን መልእክት ልንገራችሁ ለመጀመሪያ እግዚአብሔር እንደዚህ አለኝ ኢትዮጵያ
أهونم إيه ملك دجامينو من ناقرو باللفوم يارباك أنسألو لي تناقر يالو إيتوبيا ويان باندنت قمو سامين دبو مرا مسراك إكزيابير انديني علي هزوي باندنت قم هزوي باند حساب باند لب لما قوم ينساني علي أهونم إيهنن ملك تمسامو بتلايا إيه سفرا يالاتو بتلايا إيه سفرا لي تكمت أتو አባቶች እናቶች ወጣቶች ልጆች አማራሮች ባለስልጣናት እግዚአብሔር ያለኝ ይሄ ነው ህዝቤ በአንድ ልብ በአንድ ሐሳብ ይቆም ነው ያለኝ ሁለተኛ በብርቱ ፍቴን ፈልጎ አለኝ ጌታ በብርቱ ፍቴን ፈልጎ አለኝ ከዛ ሶስተኛ ይሄንን ቃል መልእክት ሰጠኝ ወገኖቼ ይሄ አሁን የምነግራችሁ ቃል መልእክት ያንኔም ከሶስት አመት በፊት በኢትዮጵያ ድንበሮች ዙሪያ ላይ የተለያዩ የጣላት ኃይሎች ሲነሱ በድንበሮቿ ላይ ታቀደ ክፉ ቅድ እንዳለ ሲናገረን የሰጠን መልእክት ነው አሁንም ድጋሚ በዚህ ሰሞን ስጸልይ ስለ ኢትዮጵያ ይሄንን መልእክት ደግሞ ሰጠኝ ሁለተኛ ዜና ምራፍ 20 ላይ ያለ የእግዚአብሔር ቃል ነው እንደምታቁት ሁለተኛ ዜና ምራፍ 20ን ከቁጥር 1 ጀምሮ ስታዩ يهودان لموغات كسوست وغن تلات تنسا اموناويان مؤاباويان يسير ترارا لجوج كسوست وغن عند هونو لموغات تنسو بزيه ساعت ورنوش متو ليهودا نغوس نگروت ليوسافت سي نگروت ايوسافتم فرع الال دنجت ايلال كزا اكزيابي هيرن يفلق زن في تون ود اكزيابير اكنا الال بيهودا سومن سلوتن اواج ايلال بيودة على سيد لجوج كل سو بعندنا تكما تشيلان كل سو زيارين مفلج جمره مسوم جمره مسألة جمره تسوم وتسألو زيارين من تلا لبلو زيارين سيفلجوت نجو سيفلج سانا سيفلجو أبطوش واتطوش كل أشوم بعند حساب تكما يتو سيسألو بعند لبونو بعند سيسألو زيارين جيمس أمتا بمكاكلا تشو جيمس أمتا يامت او دمس اندازي يميل نو ولتنيا زينا مرافايا كوتراس رامستلي انديم على يودا هلو با يروساليم متنورو انتم نغوس يوسافت سمو اكزيابير اندي هلال اندي هلال چوال سالفو يكزيابير نو انجي ينانتا يدلمنا كزي تالاك اوغاني تنسا اتفرو اتدنگتو سالفو يكزيابير نو ينانتا يدلم كزي تالاك اوغاني تنسا اتفرو اتدنگتو يميل يكزيابير ملكت يكزيابير دمس بمكاكلا چو متا لك ينن دمس بسمو ساعت من دن ياد الرغوت كسوستو غاني متا ابا چو تالاتنو ليوغا چو ني متاو سلازي لات اكاي متا تالاتنو لات افاي متا تالاتنو تمكرو يمتا تزاقاي تو يمتو ناچو كذا من دنيا رغو جيت انيا لبسن اسلبسا مزمرانن اقوما چرنو مهرتو لزلالمنو بلو زمرو مسگاناون بجمرو جيزيلا لكزيابير قال ورد بلو مسگاناچون انديلال قطر هاي اولت لأي زماريوننا مسگاناون بجمرو جيزي يودا ليوغو بمتوت بأمون بمؤاب لجوت بسير ترارا لسووت لأي اكزيابير دبكتورن عمت أباتو انرسوم تمتو زماريون مسگاناون بجمرو جيزي اكزيابير بأمون لأي بمؤاب لأي بسير ترارا لجوت لأي دبكتورن عمت أباتو انرسوم تمتو إلا وغنوچي يكزيابيرن فيت سيفلغو بأندن بأندا سابتنسو يكزيابيرن فيت سيفلغو كزاس በእግዚአብሔር ፍት የእግዚአብሔርን ቸርነት ይያላቁ ሲዘምሩ እግዚአብሔር ድብቅ ጦርን አስነሳ ጣላቶቻቸው ተመቱ ይላል ከዛስ በማግስቱ ሳይዋቸው ጣላቶቻቸው ሊወጓቸው የመጡ ጣላቶቻቸው እርስ በርስ አልቀዋል የሬሳ ክምር ሆነዋል እግዚአብሔር የተናገረኝ ይሄ መልእክት ነው እየጸለይኩ በዚህ ወር ውስጥ እየጸለይኩ እግዚአብሔር ባሳየኝ መልእክት የተለያዩ የጦር መሳሪያዎችን አሳየኝ ቀደም ነግሬያቸዋለሁ ተደጋጋሚ ጊዜ በኢትዮጵያ ድንበር ዙሪያ ጸልዩ ብሏል እግዚአብሔር ጸልዩ የሚለው ህዝቡን ሊያሻግር ነው ምን አክል እግዚአብሔር ግድ ቢለው ነው እግዚአብሔር በመካከላችን ተከታታይ ተደጋጋሚ መልእክትን ያመጣ ያለው ስለዚህ በእነዚህ ጊዜያት ስለ ሀገረ ኢትዮጵያ ጸልይ እግዚአብሔር የሰጠኝ መልእክት ይሄ ነው የትኛውም ኃይል ይነሳ ከየትም ይነሳ በጌታ በኢየሱስ ማሸነፍ አይችልም ምክንያቱም
قالوا حيلاتنا قالوا قلوبتنا قالوا أقماتنا سلفو يني نو بلو اغزيابير سلفون وسدو اند تواغالاچو ارس برساچو بسيف علقو يودا ليوغو يمتو كسوس وگن يمتو طلاتوچاچو ارس برساچو علقو ارس برساچو قانقواچو تدبلالقا ارس برساچو سيف تماززو ارس برساچو علقو ريسا هونو ان اطفالن بلو طفو ان وگالن بلو توغو እና ሸነፋለን ብለው መተው ተሸነፉ ምክንያቱ ምንድነው ይሁዳ የይሁዳ ንጉስ ኢዮሳፍጥ ሁሉ ሰው በአንድ ልብ በአንድ ሐሳብ ሆኖ እግዚአብሔርን ፍት ፈለጉ እግዚአብሔርን ጠየቁ እግዚአብሔር ሰልፉ የኔ ነው አለ እግዚአብሔርም ወጣ ተዋጋላቸው አሸነፈላቸው ስለዚህ ስለ ሀገር ኢትዮጵያ ከጫፍ እስከ ጫፍ ያላችሁ ይሄንን መልእክት የምትሰሙኝ አባቶቼ እናቶቼ ወንድሞቼ በብዙ ስለ ኢትዮጵያ የጸለያችሁ ያላችሁ አሁን በርቱና ጸልዩ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ክፉ ይመታል ክፉ አይችልም ኢትዮጵያ በድል ትቀጥላለች ኢትዮጵያ በክብር ትቀጥላለች እግዚአብሔር እንደተናገረው ይህ ለኢትዮጵያ የከፍታ ጊዜ ነው የኢትዮጵያ ነገር ፈጽሞ አይጠፋም አይበል የትኛውም ጠላት ይነሳ የትኛውም ጠላት ያብር እግዚአብሔርን የሚያሸንፍ ኃይል የለም አንድ ነገር አምናለሁ ብቻ በአንድ ልብ በአንድ ሐሳብ እንነሳ ብቻ እግዚአብሔርን እንፈልግ እግዚአብሔር ይዋጋል ድልን ይሰጠናል ያሸንፍልናል ይዋጋልናል እነሱ በፈረሳቸው ይታመናሉ እኛ በእግዚአብሔር እንታመናለን እግዚአብሔር እርሱ ታላቅ ነው ጣልቃ ይገባል ድልና መከናውን ይሰጠናል የታቀዱ ክፉ ቅዶች ከመድሬ ላይ ፈርሳሉ አቤቱ አሁንም እንጸልያለን ማታሊ ዳጋባሴ ወገኖቼ በተለያየ ስፍራ ያላችሁ እንን መልእክት ምሰሙ ስሙኝ ፈጽሞ ኢትዮጵያ በየትኛውም ዘመን በየትኛውም ጊዜ ልትሸነፍ አትችልም ለትደክም አትችልም ለትወድቅ አትችልም ምክንያቱም እግዚአብሔር አምላክ ለኢትዮጵያ ዘመንን አምጥቷል ጊዜን አምጥቷል ስለዚህ እኛ በእግዚአብሔር ፊት እንጮሃለን እኛ በእግዚአብሔር ፊት እንሆናለን እግዚአብሔር ስለኛ ይዋጋል ሚገርማቹ ጠላት በዚህም በዛም ቢነሳ የፈለገውን ቢያቀድም የፈለገውን ቢጠነስስም የኢትዮጵያ ነገር በክብር ይቀጥላል እየጸለይኩ ይያለ ከዚህ ጸሎት ጋር አያያዥ ስለ ሀገር ኢትዮጵያ ላይ የጸለኩ ይያለ ከዚህ በፊት የነገረኝ መልእክት ኢትዮጵያ ኢኮኖሚያ ወደ ላቀ ደረጃ ይሽጋገራል እንዳለኝ አሁንም ጌታ ነግሮኛል የኢትዮጵያ ኢኮኖሚ ወደ ላቀ ደረጃ ይሽጋገራል ያ ብቻ አይደለም ኢትዮጵያ ለዜጎቿ የዜግነት እስክትከፍል ድረስ ብልጥግና ይትረፈረፋ ይሄ እርግጠኛ ሆኜ ነው የምነግራችሁ ይህ እርግጠኛ ሆኜ ምክንያቱም ያየሁት የተረፈረፈ ነገር ስትገባ ነው ኢትዮጵያ ያየሁት ስትፈርስ አይደለም ስትወድቅ አይደለም ስትጨነቅ አይደለም በእውነት ነው የተረፈረፈች ኢትዮጵያን አይቻለሁ በብዙ አቅጣጫ በማሳ የተረፈረፈች በኢኮኖሚ የተረፈረፈች በሁሉ አቅጣጫ እግዚአብሔር ኢትዮጵያን ሊረዳ መጥቷል የኢትዮጵያ ጠላቶች ያፍራሉ ይወርቃሉ ይሰናከላሉ የእግዚአብሔር ቃል እንደሚለው እርስ በርሳቸው በሰይፍ እንዳለቁ እንደተመቱ እግዚአብሔር ድብቅ ጦር እንዳስነሳ ዛሬም የሰራዊት ጌታ እግዚአብሔር ድብቅ ጦርን ያስነሳል ከየትኛውም አቅጣጫ ለተነሱ ጠላቶች ድብቅ ጦር ይነሳባቸዋል እግዚአብሔር አለ እግዚአብሔር መልካም ነው ጸሎታችንን እንቀጥል እኔም ባለኝ ጊዜ በእነዚህ 90 ቀናት ኦሬዲ 60 ቀናት ይቀሩኛል አብሬያችሁ እግዚአብሔር ይረዳኛል እንዴ ላይቭ መስመር ላይ የገባው ስለ ሀገራችን ኢትዮጵያን ጸልያለን በሚሰጠኝ መልእክት ሁሉ እንጸልያለን ጌታ ታምረኛ ነው እግዚአብሔር ሆይ ስለ ሁሉ አመሰግናለሁ ሃሌሉያ የኢትዮጵያ ነገር በክብር ይቀጥላል ደግሜ ምነግራችሁ የኢትዮጵያ ነገር በክብር ይቀጥላል በየትኛውም በሚነሳ በጠላት ኃይል የኢትዮጵያ ነገር አይቆምም የኢትዮጵያ ለውጥ የኢትዮጵያ እድገት የኢትዮጵያ ኢኮኖሚ ከጊዜ ወደ ጊዜ በሚገርም ሁኔታ በሚያስደንቅ ሁኔታ ዓለምን ታላላቆችን ሃያላንን በሚያስገርም ሁኔታ ሽፍት ያደርጋል
كبر ليسوس يوم أباتو إنام سجن هلن سلهولو كبر لانتون ييمت أو ينتك ألونا نام سجن هلن كزيك على تنسا بكريستوس ملهاجر أجن إثيوبيا ملكو تويت بق عندي هون فزمو يكفوت مكر يكفوت إكدن ديفرس يكفوت وات مك إن ديفرس تسألك زارم إنك على تامينه لإثيوبيا دبتوري نسا إجوا بكريستوس ملإثيوبيا يجلت ملكامنات مهرات بهاجر أجن إثيوبيا لا يجلت ማንኛውም ክፉት መዶች ይሰበሩ በክርስቶስ ኢየሱስም የጠላት ሐሳብ የጠላት እቅድ የጠላት ፕሮግራም በጌታ በኢየሱስም የተበላሸ የፈረሰ ይሁን ምህረትና ቸርነት በሀገራችን ኢትዮጵያ ላይ የበዛ ይሁን አሁንም የህዝብ ልብ በአንድነት በኢየሱስም ይነሳ የህዝብ ልብ በአንድ ሐሳብ በአንድ ልብ ይነሳ እንደ ተናገርከን የተነሱብን ሁሉ በኢየሱስም ይበተኑ يكفوش مكر يكفوش اكد يكفوش اجندا كمدراتش لاي فرسيو اندا تناغر كيتوبيا نغر بكبريك اتن با ايسوسم آمين سأقاك انان تغاريون اوداتشوالو برتو سأليو انسأليالن ملكام هونوال